እንግዲህ ዛሬ ኢየሱስ የተነሳበትን ደግሞ ከሞት አፋፍ የወጣንበትን እኛም ከኢየሱስ ጋር የተነሳንበትን ትሪቪየትን ሳይ ፕሮግራም ድናከብር ከናንተ ጋር መጣና ሰዎች አንቺን እንዲያቆ ደግሞ እስቲ የተወለድሽ የታደግሽ የተማርሽ ኢየሱስ ክርስቶስ ትልቅ ፍቅር ለኛ ለሰዎች የገለጸበት ነው። ደስተ ቪዲዮች ሲመጡ ስክሮል ያረኩ ነበርማ ያ ድንገት ነው አየዋት ታናሽቴ አሳየዋት ተመልከቻት እቺ ልጅ ባለቤቴ ናት አልኳት። መጀመሪያ ስታያት እንደዚህ በአካል ስታያት ማለት ከቲክቶክ ባለፈ ምን ተሰማክ? እንደው ፍቅር ነው በጣም ወድጃታለሁ ማለት ያውይ ምን ገጠመሽ? እኔ ላገባ ነው ስቲ ምንድን ይገጠመሽ? እና ግን እግዚአብሔር ሲፈቅድ የሆነ የሚመረሽ ነገር አለ እኮ እዛ ነገር እግዚአብሔርም ረዳን። በእንደዚህ አይነት ሁኔታ የምትኖር ሴት አግብተ መጀመሪያ ቀን ነው እንጋባ ሲልሽ ምን እንደተሰማሽ ባውቃለሁ። እንዴ ስንት እየደወልኩኝ የተረሳችሁ የተረሳችሁ ያልኩ አስሬስ ሳይቀው ነበር። እንዴት ነው አሁን ያለው ሁኔታ? እንዴት ያስተናገድሽው? በተለይ ደግሞ አጋርሽ የሚረዳሽ ከሆነ መስብልሽ ከሆነ አልወድም። ቢኮዝ ጀስት ከፕላኔት የተለየ አይነት ሰው ሆኜ አይደለም ስለምወዳት ነው ያገባት። ሚስቴን በጣም ነው የምወዳት ከምንም በላይ ማለት ነው። አንተ ልዩ ሰው ነህ ድንቅ ሰው ነህ ብዙ ይሉታል። እዛ ሰይድ አንድ ቀን ወጣልሽ ናት እብደይ ላይ እንዲቁጭ አርጋልኝ ብሬ ሄደች። እውነተኛ የሆነውን የትንሳኤውን ህይወት መግለጥ የምንችልበት እንዲሆንልን እመኛለሁ።